ግዴታ ነው ይሄ ጥሪም ማያስፈልጎም ነገር አይደለም አይ ሀገር ስትነካ ምን መነካቴ እኮ ነው አሁን እኔ ዘመዶች ክፍለ ሀገር አሉ አይደለ እነሱ ሲሰደዱ ማን ነው የሚጎዳው እኔም እጎዳለሁ ስነ ልቦና ይጎዳ እኔ ጋር የሚመጡ ሰዎች ይጎዳሉ እነሱ ሲጎዱ እኔም እጎዳለሁ ሰላም እንዲመጣ የሆኑ ነገሮችን አስፈልጊው ነገር ሁሉ መታገል ነው ከትግሉ ውጪ ያለ ነገር ግን አፈንግጦ የወጣ ነገር ካለ ያ ያፈነገጠው ነገር ለመከላከልና አገሪቷን የአገሪቷን ሰላምና ደህንነት ለመጠበቅ ሁላችንም ግዴታችን መወጣት ግድ አቅም ያለው ግንባር ድረስ ሄዶ መዝመት አለበት ምክንያቱም ሀገር ሲኖር ነው ሁሉም ነገር የሚኖረው ሰላም ከሌለ ልማት የለም ወጡ መግባት አይቻልም ስለዚህ በቁርጠኝነት ሁላችንም መንቀሳቀስ አለብኝ የሚል አቋም አለኝ እኔ ከመጣ የግድ ነው መዝመት ካለብኝ ዘምታል ስለዚህ ለሀገር መሞት ደግሞ ክብር ነው አስፈልጊ ከሆነ ደግሞ እኛ ወጣቶች ለመዝመት ግዴታ እንተላለን ለሀገር የሚደረግ ጦርነት ስለሆነ ሁላችንም በአንድነት ሆብለን መዝመት ይኖርብናል አንድ ላይ እንትን ማለት ይኖርብናል ሀገር ሰላም ሲሆን እኮ ነው አይደል እንዴ ተረጋግተሽ ልትቀመጭ ምችው ስለዚህ አንድ ሆነሽ በአንድነት ነው እንጂ እንትን ማለት ያለብሽ ሁላችን ማሰብ አለብን የተወሰነ ጊዜ ሁሉን ጥቅም ትተን ማሰብ አለብን ለዚህ ጉዳይ ማለት ካልሆነ እሱ ጥርሱን ነክሶ ይበጣል 300 ኪሎ ሜትር እኮ ነው መጣ ከመቀሌ ስለዚህ ይሄ ወደዚህ 300 ኪሎ ሜትር ቀላል አይደለም ሴት ወንድ ሳንል በሚንችለው እውቀት በገንዘብ በወታደራዊነት በሬሽን ማዘጋጅነት በአሳብ ደረጃ ራሱ ማዘጋጀት ማለት እኔም በግሌ መርዳት አለብን ሁሉ እየረዳው ነው አለው ማድረግ አለብኝ አቅሜ የፈቀደው ሁሉ እያረኩ ነው አለው ለምን ያንድ ሰው አይደለም በቃ በመሪ ላይ ምንም አነ ንግግር የለብንም ራሳችን መሪ ሆነን ለዚህ ነገር መዘጋጀት አለብን ግንዛቤ ህዝቡ እንዲያገኝ ማድረግ ነው መጀመሪያ ሁለተኛ በመንግስት ውስጥ የሚሰሩ ስራዎችንም በጥራት እና በትክክለኛ ሁኔታ መንግስት ምን እያደረገ ነው ይሄን እያረኩ እዚህ ገቡ እዛ ሄዱ እንደዚህ ተፈጠረ እዛ ግጭት ተፈጠረ ምናም ያንን ነገሮች ለማጥራት የመንግስት ሙሉ ኃላፊነት አለበት ህዝብ ማለት ሀገር ነው ሀገር ማለት ህዝብ ስለሆነ ግዴታ እዚህ ጋር ምን መሆን አለበት አንድ መሆን አለባቸው ሁሉም ሰው አንድ ላይ ሆኖ መናበብ ይኖርበታል እና አንዳንድ የሚባሉ ደግሞ ሶሻል ሚዲያዎች አሉ እነሱ አንዳንድ የሰው ሊያውቁ ምናም የሚመጡ ስለሚችሉ እነሱን አለመስማት ነው ትክክለኛ የሆኑ መረጃዎችን ከትክክለኛ ሰው መስማት ነው እንጂ አንዳንድ ሚዲያዎች ሰውን የሚረብሻሉ ግን ከዛ ራስን ማግለል ይሻላል ማድረግ ያለብን ይያረግን ይያለ የውሸት ወሬ ነው አሁን አገሪቱን እየበጣበጣለው ይሄ ሚዲያ እዚህ ላይ ረግጦ ማውራትና የሌለውን ነገር ይሄ የሚለጥፉት ነገር የውሸት ወሬ የሚለጥፉት ነገር ይሄ ነው አሁን ትልቁ ችግር እየፈጠራለው 9ኙን 8ኙን ክልል ያወናበደዋሉት በሚላስ ነው ሁሉም ሰው በቃ ካጠገቡ ያለውን ሰው እነዚህ ከነሱ ጋር ሽርክ ሆነና መጥፎ ስራ የሚሰራ ከሆነ አጋልጦ መስጠት አለበት ከጉያችን ካለ ምን ይደረጋል ስለዚህ ለሰራዊታችንም አስፈላጊውን ድጋፍ መደረግ አለበት በቃ እስከመጨረሻው ድረስ እላስጨረሽ ትግል ተደርጎ ማለቅ አለበት